እንደናችሁ ጌታ ይባረክ ደግሞ ከእናንተ ጋር ጊዜ እንደወሰድ በዚህ ሳምንት ጌታ የተባረከ ጊዜ እንደሰጠን አብረንም በጥሩ የቆየን እንደሆነ ተስፋ አደርጋለሁ ዛሬ ቁጥራችሁን በርከት ብሏል ደግሞ በእናንተ ማር ስለተገኘውም ደስ ብሎኛል እኔ የቦርዲንግ ስኩል ልጅ ነኝና ያሳደጉኝ ስፕሪቹዋል ማዘሬና ፋዘሬ ጀርመናያን ናቸው እና ከእናንተ በፊት ቀድሜ የመጣሁት እኔ ለማለት ነው ከአባቴ በስጋ ከተለየ በኋላ ከኦርቶዶክስ ቸርች ጋር ተያይዘው የሚሰሩ እዚህ ያኔ ምዕራብ ጀርመን እና ምስራቅ ጀርመን ይባሉ ነበር እና እኔ እና ታላቅ ወንድሜን ከ3ኛ ክፍል ጀምሮ እስከ 12ኛ ክፍል ያስተማሩን ጀርመኖች ናቸው እና አድራሻቸውን ለማግኘት ባለማወቂ ቅር ይለኛል ይሄን አጋጣሚ አግኝቼ ሄጄ እንኳን ሰላም ብላቸው ብዬ ግን ያው አገር ቤት አድራሻቸውን ደበቁን ስለዚህ ደስ ብሎኛል እናትና አባቴ ሀገር ነው የመጣሁት ለማለት ያክል ነው ከዛው ጪው ክርስማስ እዚህ እንደምታከብሩት እና ከብር ነበር የመጡ በአመት 3 ጊዜ 2 ጊዜ ኢስተርንም እንደዚህ የመጡ እና ከብር ነበር ማይረሱ የልጅነት ጊዜዎችን አሳልፍ ያለው እና ልጅ ሆነን ለዓለም ዋንጫ ሁሉ ጊዜ ምዕራብ ጀርመን ወይም ጀርመን ካለ በቃኛ ለጀርመን እናግዝ ነበር ያው ካላገዝንም ከባድ ስለሆነ እናግዝ ነበር ይህን ስም የዚህን ሀገር ስም በደንብ ለምቼው በሚላክልኝ ፎቶዎች አሁን የተከራዩ የያዙልኝ ገስታውስ ጀርባውን ሳየው ጠዋት ሻወሮስቼ ምና ለባብሼ የሚላክልኝ ፎቶ ትዝ አለኝ የልጅ ሆኜ ማለት ነው እና በመልካም ሰዎች መሀል ነው ያላችሁት አንድ ያ ስፒሪቹዋል ፋዘሬ ምን ይለኝ ነበር ያኔ ያው እዚህ ሀገር ብዙ ታሪክ ያለው ሀገር ነው እንደምታውቁትና በጎ በማድረግ እግዚአብሔር ራይ ምድሪቷ ላይ እንዲሆን በጎና አድርግ ልጆችንም እናሳድግ ብለን ነው ብለው በጣም ብዙ እኔ እንኳን በነበርኩበት ጊዜ ከ350 በላይ ተማሪዎችን ያሳድጉ ነበር እኔን ጨምሮና ብዙ ሰው ለቁም ነገር አብቅተዋል ብዙ ሰው ያው እኔን የመሰለም አድርሰዋል ስለዚህ በጭብጨባ ሁለት አስላለብኝ ወለታይን መልሻለሁ ማለት ነው ጌታ ይባረክ ድምጹ ለእናንተም ጥሩ ነው አይደለም ጥሩ ነው ድምጹ እሺ እንት ሞኒተሩም ብዙ ነው ግን ለኔም ግልጽ አይደለም ግን ሞኒተሩ ብዙ ነው እኔ ያው ወይ ምንካኩት ነገር ካለ ጌታ ይባረክ በእነዚህ ሰሞኖች መልካም ጊዜ እንዳሳለፈን ተስፋ አደርጋለሁ አሁንም ጀምረው ደግሞ እንዲው ተያዘ ትምርት ነው ከዛ በየመሃል የጌታ መንፈስ እንዳደረገን እንሆናለን በአዲስ ኪዳን በአንድ ምዕራፍ ወንጌል ልስበክ ማለት ከፈለጋችሁ ወይም ደግሞ እኔ ማን ነኝ ማለት ከፈለጋችሁ እንደዚህ የተሟላ ምዕራፍ በአዲስ ኪዳን እዚህ መጽሐፍ ቅዱስ ተማሪዎች ትኖራላችሁ ያለ አይመስለኝም እና እሱን ምዕራፍ ነው ዛሬ ማቀርብላችሁ ዛሬና ነገ እኔ ማን ነበርኩ ማለት ከፈለጋችሁ እና አሁን የት ነኝ ማለት ብትፈልጉ በቀላሉ ሙሉ ነገራችሁን የሚነግራችሁ ምዕራፍ ነው ስለ መዳን ሙሉ ነገር የሚያወራ ነው ስለ ፍጥረት የእግዚአብሔር አልቲሜት ጎል ምን እንደሆነ የምትረዱበት አንድ ምዕራፍ ነው ስለዚህ ሰው መምከር ያልዳነ ሰው ቤተሰብ ካላችሁ መጋበዝ የምትፈልጉት ምዕራፍ ከፈለጋችሁ እና ለማመስገን ከየት ስኬት ነኝ ለማለትም ከፈለጋችሁ በቀላሉ የምታውቁት አሁን ያወራው ራሱ እንግዲህ የምታውቁት ሰዎች ገስት አረጋላችሁና ኤፌሶን ምዕራፍ 2 ሲጀምር ከሙታን ይጀምራል ሲጨርስ ከብራችኋል ይላል
سيجمر يت سفر عندنا برني جمرال مرافو بتشلما بتشاساي هون هي سالن مي بالو تالو ادلم موتان سالن بتشلما سالن طافتن سالن بدوم تلوسن سالن انزي اراتو سالنوچن يت عندنا برنا ادراشاوچاچنن كزيا سو بتشا دغمو ادلم بمن متن يتواردن ان يقطع لجوچ ينبرن دغمو اندهون يناغرنا አሁን ደግሞ አብ በክርስቶስ በኩል በምን መጣን ደግሞ እንደተቀበለን እናገራለን በጣም ከተስፋውም ቃል ርቀን ከእግዚአብሔር ተለይተን ያለ ክርስቶስ እንደነበርን እናገራለን ወይም ሩቅ እንደነበርን አሁን ደግሞ ቀርባችኋል ብሎ ይነግረናል ይሄ ሁሉም ያለው ኤፌሶን ምዕራፍ 2 ላይ ነው ስለዚህ እንደ ብዙ የመጽሐፍ ቅዱስ አስተማሪዎች አባባል እንትን ሙሉ ጭብጥ ያዘ በአንድ ምዕራፍ የቀረበ ወንጌል بلو ያስተምሩታል ስለዚህ በጣም በቃላችሁ እኔ ቨርስ ቨርስ ባልሄድ እንኳን ግን ሐሳቡ በዚህ መጣን ከሆነ በደንብ ሙሉ ግንዛቤ ይዛችሁ በዚህ ሐሳብ ላይ አብረን እናሳልፋለን በተለይ ደግሞ ታውቃላችሁ እነዚህ ተገረዙ በተባሉት እኛ ያልተገረዙ ይሉን የነበሩ ነበሩ እነዚህ ጁዎች ማለት ነው እኛን አይሁድ ያይደለነውን በመላው ዓለም ያለውን ማህበረሰብ በሙሉ በኢየሩሳሌም ገንብተውት የነበረው ግንብ በመገረዝ ወደ ይሁዲነት የመጡትን ጭምር የሚያገሉበት መቅደስ በኢየሩሳሌም ነበራቸው እና ይሄ በኢየሩሳሌም የነበረው መቅደስ ለምሳሌ ያ መቅደስ አይሁዳውያን በሙሉ ገብተው የእምነትና ሃይማኖታዊ ተግባሮቻቸውን ይፈጽሙበት ሲሆን ራቅ አድርገው መቅደሱን ገንብተውት ነበርና ከግንቡ ጀርባ በመገረዝ ወደ ይሁዲነት የገቡ ደግሞ የተቀላቀሉትን ከግንቡ ጀርባ ነበር ቆመው ሃይማኖታዊ ተግባር የሚፈጽሙት እና በመካከል የነበረውን የጥል ግድግዳ አንብላም ብባችሁ ይሆን እሱን ነው ግድግድ በትክክል መሬት ላይ ነበረ ግንቡ እና ያንን ግድግዳ መለያ ነው አህዛብንና አይሁድን ተገረዘንና ያልተገረዘን ያ የእግዚአብሔርን ፍጹም ፕሮግራም ደግሞ ከሁለቱ አንድን አዲስን ሰው በራሱ ይፈጥር ዘንድ ሲል ከአይሁድ እና ከአህዛብ አዋቶ ሳይሆን አዲስ ፍጥረት አዲስ ሰው ሊያወጣ ሲፈልግ ይህ በጣም በሚገርም አፖች የቀረበና ጌታ ኢየሱስ ክርስቶስ በደሙ ምክንያት ግንቡንም እንዳፈረሰው ከዛ ጥሩ አይሁድና ጥሩ አህዛብ ሳይሆን ያረገን አዲስ ሰው ይሄን ሙሉ ሐሳብ መታገኙት ኤፌሶን ምዕራፍ 2 ነው ስለዚህ ኩሩና እኔ ቸርች ያሉ ልጆች ሁሉ ያቃሉ ቀብራራው ምራፍ እለዋለሁ ቀብረር ያለ ጥግብ ያለ በሐሳብ ኩሩ ምራፍ ነው ስለዚህ ልክህንም ማወቅ ትችላለህ የነበርክበትን አሁንም ይደረስክበትን በእነዚህ መካከል ምድር ላይ ደግሞ سنኖር በክርስቶስ የደግነት ሥራ ምክንያት የሆነልንን መልካም ነገር እንዲሁ ይናገራልና ትንሽ ደም አካባቢ ስለምቆይ ትንሽ ስለደም ላውራችሁ የቄራ ልጅ ካለ እንግዲህ ቶሎ ቶሎ አሜን እንደሚለኝ ተስፋ አረጋለሁ ብዙ ሰው አገር ቤት እንደምታውቁት እኔን ጨምሮ መስፍኔንም ጨምሮ አይቻለሁ ትንሽ ጥሬ ስጋ እንበላለን ጥሬ ስጋ በጣም ጥሩ ምግብ ነው እሳት ሳይበላው የምትበሉት ምግብ ማለት ነው እና ብዙ ሰው በተለይ ስጋ የሚያቅ እና እንደዚህ አይነት ባክግራውንድ ደግሞ ያለው ሰው ስጋ ቤት ሲገባ የስጋ አይነት ይጠራሉ አይደል ብሩንዶ እዚያ ጋር ስመጣ በድንች ቀየርኩታየ ወይኔ
مارنج سغاوي انا كداويت كشانياو كشنتو ناني بارال كمبلاتو بفيت جن يانن مرچاون اندي بلا يادرغا عند يتسوا كوبري سلالنو نا بزو ساو كيرا بيهد يلالو تريسغا بيتا هيدم لمن ستارد بريو يمياسماو دمص يمياسايو منفراغت دمو انديت كلايو لاي انتن اندميل انديت تسقايتو نفسو اندمتوطا يمياي قيرا يقوي نبر بابزانيو كن سغا بيت ميد سو يهن سافرينغ اي اسوم ميايو تزغايتو تستكاكلو منامن بلو يمطا يتسقله عبيت زاري ما قدامي نو بزي ساعات لاي معناتنو بيقا چوهتو دغسو چواچاتاو منو نا كلهم سو كانتنو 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 نميرو ادل كلهم سو نا اغباب دمو قالاچو سغا دمو قراچ بيتسمارك طرو نو تاقالاچو نا انتنا متوال بلو يلال او دغنا كبريو كفل لاي بزو يسون يسغا بذات يليلو طرو طرو دغمو ميبال الله يشلو دو اكوابي يالو منامنا اكوابينا اسو دغمو لا بيتسب نو نا كلهم سو ريجوي شارغال يبلال تطال چاوتال نا زياون سلا ايتوبيا چغر صلياچو صلياچو سغا بيت بتيدو صلوت يطفوباچو انديت اندميبلا انديت چوفتو انتنو ليتليه نو ناند صحافي سيناجر የዘመኑን ቤተ ክርስቲያን በዚህ መስላታል ብዙዎች የቄራው ጤት እንደሆነ ያውቁም ካንቱኑ ለንትኔ ለንትን ቢቆረጥልኝ ለንትን ቢጸለይ ለንትን ነሚሉት ኦፍ ኮርስ ይኖራል እሱ ግን አንድ የሞተ ያጓራ በጣም ያጣጣረ دم يافسس نا كيران يالاي انتي سلابزا تشرچن لك اند ريستورانت يجيب جابوتا كانتونو انغدي ترتاچو نيا من تارغوني حقاقو نغرياچو نم يدوني አቤት ስገባ ማልጸጸትበት ነው ማውራት ምፈልገው ጭብጨባቹ ራሱ ምስኪን ነው ግን ጌታ ይረዳቸዋል አይ ለማ ና ምን አይነት ህዝብ በዛ ቸርች ውስጥ ቅምጥል ህዝብ ተጋባዥ ህዝብ ግብዣ እና ከመጣን በኋላ ኢንተረስቱን ለማቅረብ የምትሰቃይ ቸርች ኢንተረስት نا አሉ ደግሞ ይልና ወደ ቄራ ሻገር ያሉ በቄራው ዓለም የሚኖሩ ለኔ ሞት ክብለው የቀሩ ለኔ ደማህ ስለኔ ተሰቃየ እኔን ከሞት እኔን ከራቁበት እኔን ከሲኦል እኔን ከሙታን መንደር እኔን በደም ተለውሽ ከነበርኩበት እኔን ልታቀር ብለው ደግሞ ይኖሩ ና ስጋቤት አፍርሳ ወደ ቄራም አትገባ ከሆነ ቸርች ሬስቶራንት መስላ ትቀጥላለች ያ መጽሐፍ ያለው እዚ ኤፌሶን ምዕራፍ 2 ላይ ቆሞ የተጻፈ ስለሆነ ይሄን ሁሉ ያወራችሁ ኤፌሶን 2ን እንድትወዱት ነው ተስፋደር ጋለው እኔ እስኪሄድ በቃላችሁ እንደምትይዙት እኔ ግን ከቁጥር 1 እስከ 10 ስለማነበው ጉባኤው ሁሉ ቆሞ በ
በጣም ስርዓት የሚያስይዝ ምራፍ ነው ደስ ይለኛል በጣም ፈታ ብላችሁ ስሙ ገና ሲጀምረው እንዳታስቸግሩ በደል ብሎ ይጀምራል በበደላችሁና በኃጢአታችሁ ምን ነበራችሁ ነበራችሁ ምን ሙታን ኢየሱስ እናንተ ጋር ከመምጣቱ በፊት ወደ እናንተ የመጣው ወደ ሕያዋን ምድር ሳይሆን የመጣው ወደ ምን ምድር ነው የመጣው ወደ ሙታን ምድር ነው ቴንክ ዩ ሙታን ነበራችሁ አንዳንድ ትርጉሞች ላይ ልክ ነፍሱ ከሰውነቱ ሲወጣ ሰውነት እንደሚቀዘቅዝ ተስፋም እንደሌለው ተመልሶ በሕይወት ይኖራል ተብሎ ከመታሰብ ይልቅ አፈር ለማልበስ የቀረበ ሰውነት ማለት ነው እና ኢየሱስ ሲመጣ የመጣው ወደዚህ ምድር ወደ እንዲህ አይነት ማህበረሰብና ህዝብ ወደ ሙታን ይሄዳሉ ግን ሙታን ናቸው ከመንፈሳው ዓለም ዲስኮኔክትድ ይሆኑ መንፈሳቸው ሙት የነበረ ከእግዚአብሔር አብ ከረኛቸው ርቀው የሚቅበዘበዙ የነበሩ በጎች ኢሳይያስ 53 ላይ ሲናገር እኛ ያንዳንዳችን ወደ ገዛ መንገዶቻችን አዘነበልን በእግዚአብሔር ተቅበዘበዝን ልና እንዲው ደግሞ እንደ በጎች ጠፋን ወደዚህ አይመጣም ስትመጡ ደስ ይላችሁ ነው የመጣችሁት ምክንያቱም እኛ የዚህ ትሩፋት ውጤት ስለሆን በጉ ግን ወደዚህ ምድር ሲመጣ ወደ ሙታን መምጣት ትንሽ ከብዶ ወደ ደከመ ወደ ታመመ ተስፋ አለው ወደ ሙታን ሲመጣ ግን መለኮት ካልሆነ በቀር ነገር በህይወት እንዲቀጥል ምንም ምክንያት መሆን በማይችልበት ሁኔታ ውስጥ ኢየሱስ እንዴት ቻለ ነው ወደ ሬሳ ማህል Thank you Jesus በቃ ወንጌል ይልቆ ሃሌሉያ እነዚህ ከቀን በኋላ የመጡ አመሎቻችሁን አትመኗቸው የተጀመራችሁበትን አመል መኑ እናንተ ልጅ የሆናችሁት በዚህ መንገድ ነው የጠፋን ነበር ነው ተቀበዘበዝን ነበር ዋው የጠፋን ሙታን በእነዚህም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ ባየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ሙታን ብቻ አልነበራችሁ ቴሪቶሪውን አስጠብቆ ይኖር የነበረ ያየር ላይ አለቃ የሚባል ጋኔን ነበር እና ተዘግታችሁ ነበር በሱ ደፍኗችሁ ነበር ምንም ክፍት ቦታ አልነበረም ለዚህ ነው የዲያብሎስን ስራ እንዲያፈርስ እግዚአብሔር ልጅ ተይዘው የነበሩ ተማርከው የነበሩ በግዞት የነበሩ በጨለማ የነበሩ በሙታን የነበሩትን ነፃ እንዲያወጣ ቀጥታ ወደኛ ሳይሆን መጀመሪያ ዲያብሎስ አስሮ ወደ ነበረው ከመምጣቱ በፊት ዲያብሎስ ጋር ኃይለኛውን ሳያስር ቀድሞ ገብቶ ይበዘብስ ስለሌለ ስለዚህ በዲያብሎስ ስር በኋላ ቁጭ ብላችሁ ነግራችኋለሁ ነበራችሁ ሙታን ነበርን እንደገና በዲያብሎስ ስር ነበርን እሱ ብቻ ደግሞ አይደለም ቁጥር 3 ላይ በእነዚህ ልጆች መካከል ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ ያደረግን የሚፈልገውን ዓለምና ያንን የፍትወትን ዓለም እየኖር ነው ያ ዓለም የሚሰጠው ባህሪ ስለነበር ያንንም ያደረግን እኔ አሁን ምንም ከጥቅሱ የትም አልሄድኩም አይደል አዎ በደንብ ያነበባችሁ እንደው ተስፋ አረጋለሁ በፊት እንኖር ነበርን 3 ነበራችሁ 3 ቃል በመጽሐፍ ቅዱስ አንድ ቃል ከተደጋገመ ሐሳቡ ያለው እዛ ጋር ነው ተብሎ ይታመናል እሺ ይሄ ብቻ አይደለም ቁርጣችሁን ወቁ በስጋችን ምኞት በፊት እንኖር ነበር እንደሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን እስቲ የቁጣ ልጆች ብሎ አንድ ጊዜ አራተኛ ነበርን አቤት አራት ነበርን ደስ ሲል ናቹ ኃይልም አሁን ነበርን ለምን ነበርን የቁጣ ልጅ ማለት አብ
تقططوبن لفرد ازغايتون فرد لاي نبرن ود فرد لنغبا لك تاقالاچو بفرد بيت كتوسنه بهالا اسرنياو قطتا ود موت هيدم ود معرفيا هيدنا بتقطرو ساعات لاي نو مي ود مجدل يميدو انا تفردوبن يعنين فرد يتطبابق النبر فردو من نبر አብን አስቆጥተን ነበር ከሱ ዓለም ጠፍተን ስለዚህ ያብን ቁጣ የሚያበርድ አልነበረምና ለፍርድ ተጠብቀን ነበር ይላል ዋው ዝም ብሎ ግን ፊታችንን ሲያዩት ብዙ ያልሆነልን ነው ምን መስለው ብዙ ያልሆነልን ነው ምን መስለው ላስቸግራችሁ ሆኖልሃል በሉት ሙሉ ሰው ነህ in Christ selahonk mulu sawne belut astawsut inji honollahal anta kan wottollahal wofram injera beltahal negerut aw praise god yesus yadnal eshi kutra rat neger gin egziaber bemehretu bale tegga selahone kewededen ketilik fikru yetenessa bebedelachin mutan enkuan bin behonin gize Oh my God. Ka Christos gar hiwetin satan. Bez agga dina chuhallinna. Bemimatu zamanatim ba Christos Yesus leinya ba lo charinat ka hulli mibelta unis aggaun ba let aggnat yasa yizind. Ka rsu gar asin issan. Ba Christos Yesus besamaya wi sifra. Ka rsum gar. Yetna bern kutrand. Mutan. Aounis. ርቀቱ ቆይ ኖርማል ነው ወይ ቆይ ገብቷችሁ ነው ወይ በመድር ላይ እንደዚህ ሰላማይ ሰሆናችሁ እቁብ እንዳልደረሰው ሰው የኖራችሁ ያላችሁት ርቀቱ ታይቷችኋል ወይ ሰው ከገጠር ከተማ ሲገባ ከዛ ጨለማ ይላል ምክንያቱም ገጠር ምን ይለም ይለም ከሚኖርበት ተምሮ ጨርሶ ሰርቶ የራሱን ገንዘብ ማምጣት ሲጀምር ኦይ ይላል ለምን ፍትህ የለመነ በቤት ሰብርዳታ ነበር አሁን ደግሞ ራሱን ችሏልና ደስ ይለዋል ደግሞ የሥራው አይነት ትንሽ በርከት ያለ ገንዘብ የሚያስመጣ ደግሞ ከሆነ መኪና ሲገዛ በስማም በቃ ፈረስና አህያ በቅሎ ያቀ ነበር ሰው መኪና ሳይ ቴንክ ዩ ይላል ዞር ይያረ ወይ ጉድ ይላል ከከታ ከገጠር ከተማ የመግባት ያህል ደስታ እንደማይታይብን ታቀላችሁ ከሙታን ወደ ህያዋን ከሲኦል ወደ መንግስተ ሰማይ ከሲኦል ጥግ ወደ አብቀኝ ለማስረዳት አይቻለሁ ብዙ ልልታ አርጉለት ብዙ ሆታ ብዙ ጩኸት ብዙ ክብር ሃሌሉያ ኡ ሃሌሉያ የዚህን ጆይ ሰይጣን ከቀማችሁ በጣም ፈተና ውስጥ ትኖራላችሁ ያው ቃል ሰይጣን ደገና የህሊና ባሪያ ለባሪያ በኋላ ስለማውራው ችግር የለምና እንትኑ እንዳይሰማን ያረጋል ቆማችሁ የምትሰሙት ነገርን በጣም ጓጋ እንድትሰጡ ነው እኔ እስከመቼ ቆሚ እናንተም ቆማችሁ መስማት ምን ብዬ ልጨርስ ደከማችሁ አይደል እስቲ በጸጋድኛለሁ በሉ አሬ ሹ ሹ በጸጋ ምን ብለናል ሄሎ አንድ በስጋው ተጠልሎ የገባ ሸቃባም ካለ ይደንግጥ ምን ብለናል? አ? በምንድነናል? ከምንድነናል? ከሞት በሎ አንዴ። ከምንድናችኋል? ከምንድናችኋል? ከምንድነሻል? ከምን አምልጠናል? በምንድነናል? ጩሁና በጸጋ ድኛለሁ በሉ። በጸጋ ድኛለሁ። Hallelujah! Woo!
አሁን የጊዜው ስብከት አይመስለንም እንደ አይነ ስብከት የጊዜው ስብከት የሚመስለን ወቅቱ ላይ ተፈተነው ነገር በጣም አምጥተው የሚሰብኩ የሚመስለን ስብከት አለ መጽሐፍ በአዲስ ኪዳን የጊዜው ቃል የሚለው ይሄንን ነው ነገም አላፍርም እናንተ የዛሬ 10 አመት ይሄን ሲዲ ባየው አላፍርም መልክቱ አይሻሻልም የዛሬ 10 አመት የጊዜው ማለት ይሄ ቤተ ክርስቲያን ሆይ back to the origin ዘኒ የዚህ ወንጌል ሰባኪ እንዲሆን ተጠራ ልክ ጳውሎስ ለዚህ ወንጌል ተለየ አይደል ሮሜ 1 1 ላይ የተለየ ነው ራሱ ለዚህ ወንጌል ነው ለዚህ አሁን ለማውራው ወንጌል ለዚህ ተለይቼ ላልተለየሁለት አላውራም እሺ ቆይ ቆይ ቴንክ ዩ ቁጥር 7 አይ እኔ አላልኳችሁም ኤፌሶን 2 ምን ጉድ እንደሆነ እሺ እናንተ ትጨርሱታላችሁ ቁጥር 8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም ማንንም እንዳይመካ ከስራ እዚህ መጣችሁ ልብስ ስትለብሱ ስትበሉ ስለቻላችሁ አይደለም በህይወቴ ኖር ነው ራሱ ኤግዚስት ያረጋችሁት እዚህ ምድር ላይ ኢየሱስ ታሪካችሁን ስለተቀላቀለ ነው ምን ሞቴ ነው መታሰቢያ የነበረን ሰዎች አልነበርንም ዛሬ በአብቀኝ ተሰወርን ስንል ምን ተፍረት ማይዛችሁ ከሆነ ያስታውሳችኋል እና ጌታ ደግሞ ማስታውስ እንደሚወድ ታቃላችሁ ቤት ልስራ ሲለው ለኔ አለው ለኔ ነው ምሰረው አስበ እኔ ሰራለሁ አለው ለዳዊት እንዳውም ላስታውስ ብሎት ከሜዳ እና ከበግ ጥበቃ ከሜዳ የሚለውን ቃል ሰብሳቢ አልነበረህም ማለት ነው እኔ ነኝ ሰበሰብኩ ጭራሽ አንተ ለኔ አስበ ሰው ይረሳል ሰው እሺ ከእናንተ አይደለንም አይደል ማንንም እንዳይመካከ ስራ አይደለም እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ ስለዚህ ዘኔ ሲሄድ የመጨረሻ ስብከቱ ይሄቃል ነው እንመላለስበት ዘንድ ከዚህ በኋላ ኑሮ አለን አይደል ጌታ ከዳን በኋላ ከበራልን በኋላ ከገባን በኋላ ኢየሱስን ካወቅነው በኋላ ተመላለሱ ተባልን ምድር ላይ እንግዲያውስ ከዚህ በኋላ እንመላለስበት ዘንድ እድሜንም ጤናንም ጨምሮ ከሰጠን በክርስቶስ ኢየሱስ መልካሙን ስራ ለማድረግ እንጸልይስቲ ብዙ ምስጋና ላንተ ይሁን ብዙ ክብር ላንተ ይሁን በዚህ ቃል በኩል እንደገና የልብህን ምከረን መልሰን ጉልበታችንን አድሰው ኃይላችን ይመለስ መንፈስ ቅዱስ ሆይ የማይጠፋ እሳት አሁንም በውስጣችን ይጫር በምትፈልገው ልክ አግለን ግለን እንድንቀር እርዳን እናመሰግናለን ባሪያህን እንደሚገባ ቃልን እንዲገልጥ ህዝብህን በደህና ጆሮ እንዲከፈት ሁሉ ደህና እንዲሆን ሁሉ ትክክል እንዲሆን በስም ጸለይን አሜን ግዑዝ አይደለሁ ስታግዘኝ ምላሽም አልሰጠ ካደረክልኝ ጋራ ባይመጥንም ስምህ ልባርክ ፍጥረት ይታዘበኝ ያለ አንተማ የት ነበርኩኝ እኔ ሞገስ ሆነኸኛል ቆመህልኝ በደካማው ጎኔ ተመስገን እንጂ ሌላ ምን እላለሁ ስታግዘኝ ባይኖቼ አላያችሁም አላያችሁም ከጎን ቆሞ የረዳ ያበረታ አድራሻ የቀየረ ተመስገን ይላል የተደረገለትን እያየ ተመረክ ይላል የተደረገለትን እያየ
I krika tu si privo Revo se kregede dianas Yuhuna kabata le bicha zari nge alakam bicha Min min indo mtono alakam Gini sit sali unda karrama chut Demom kazi ambalai Ziyaber buzu nge ro chachinan inde kanay Anna sasa chawan Hallelujah Ziyaber ibarak باونو كفلا جزي قطر عندنا قطر ولتن سكسوست همون ده متاوك اهون يفاسكاي متاسبع بالي جاك براتشو اني ده موت عدي يالو هلت سامنت نما كبرو نكست ويك ده ما غريا كبرالو ايجي سيطان بواننا نت إسرائيل كجبس اندوتا ماسكاد ايشلم ماسكاد ايشلم واتوالا كلهم سو تاقوزو واتوال بمدربة دالاي من دن نبري ساراي نبرو بماس رساتنو انديت منفسو اهونم كباد اندونا سيئاتشوال امیاس رسات چاو یانن کیزی لاستا وس میچل نگاروچن به مولو یک ایره مسحف اگزیابرینن مبدل عوضو کمال تو بافیت یاد رگونم سرا رسو سیاس رسات چاو یبدلونو بدن النتاجو بمت أو يبقدم مكنيات زبوك جبس سيوت عيال لون جوي مدربد على بالس أهاي عصر الساتجو سيوتو أي زمرة وتحز من ناسيب لوس أو النتاجن سلتجو عندنا تمقبلون دياغروم الرمواد الرجاجو نزي عندنا كورنتوس مرافسر عم مستوي مدربه هاتي أتوش مبالوت باولوس النمار باتشوا كالتمار عهونه ما عندنا يكوي مثلاً دارو كده كيالو عم مستونه بام مستوى هاتي أثني ودكوت أقرأ مرمو بلال لما رمي أقرأ مرموت بس عفوسي نقرأ المزمور ما توصل دست ماشين سلارة سونو سيرة ساسو عهون لا يبال لون عقاري مررال لموسى اندي علىو فرعون اللي كقبله علىو الشي من اللي هزبي لنا بيت اندي عملكين thank you بمدرة بدا بكنانا علىو مدرة كهواتك انجمرون دي عملكين من يالا كسراتي فتاين كجبس بارنت نس عيا واتاين يالا اندي زمر نس عنا ترو سلبريت اندي عدر كل هزبي هين نقر اسرائيل دقاق مبتلة ميلو سي رسا يبتلة يرسال يستال يرسال كان عبلو يشلان كسوست اسك عرات ويم اسك ليبت ام اسك عمس تولد يالك أبتن أرات متو سلاس عمت بارا يهونو بتن آيات عشون بيت أيقو كو شكا وست ترقط او يموت آيات نورو عشو كدم آيات عشو عبات عشو إن السود أغمو سي قرفو ينبروتن كزاي مياكل چوهت الناس كوكا وتو اكزيابير بتم لغل لنو بلو انداوم بلال عملام هونو عملام عملاتشو بزتال شنكورت يا جبس شنكورت ديني عندي يا جبس شنكورت بلاو زا سارو ماريا دبول بول نو يا جبس شنكورت دبول بول منفسنو
ይሄን ያማራቸው ብዬ ከግብጽ ያመጣል ሳሮ ማርያ ሆቴል ዛሪ እዚም ያው አይጠፋም አይታወቅ ዱባ አንተ አሁን ዱባ ድሮ እናቶቻችን ሲጸንሱ ዱባ አሁን ማያምርህ ነገር አሁን ትልቅ ትልቅ ይሄ ነገር አያ ዱባ ያምራቸዋል ነገሩ አይስተውቅም አሁን ያምረን ይሆናል ወይኔ መቃብር እኮ የመቃብር ስፍራ እንዴት አመላም ሆኑ ከዛስ ምንም እንዳን ተደረገላቸው በድንኳኖቻቸው ሉኡሉንም አሙት ይላል በየ12ቱም ነገር ድንኳናቸውስ ገብተው አይም ብለው ወለይሶ ሶሲያዝኮ በጣም እንትን ነው ዛሬ ይሄንን ሌር ልቀድ መጥቻለሁ ላያችን ላይ የሆነውን አመስግነን መጨረስ አንችልም ምክንያቱም ወደር የሌለውን ፍቅሩን ይላል ሊገለጥ ስላልቻለ ነው ጳውሎስ በዚህ መንገድ ያቀረበው ህዝቡ ግን እና ለሙሴ አንድ ነገር ነገረው ስርዓት አድርገህ ብሎ እናንተም እሱን ለማክበር ነው ዛሬ ከያላችሁበት እኔንም ጭምር የመጣ ነው ያም በዓል እስራኤል ዘጸአት 12 ላይ አንድ በዓል ስርዓት አድርጌ ለዘላለም ሰጥቻችኋለሁ አለ። ምንድነው ይሄ በዓል? የመውጣት የነጻነት በዓል። የሞት መልአክ እናንተን ያለፈበት በዓል። ፓሻ የሆነበት ፓስ ኦቨር። ሞት እናንተን ያለፈበት። በመቃን እና በጉበኖቹ ላይ በተቀባው ደም ምክንያት ከዛስ ይህንን ለዘላለም ስርዓት አድርግ እቤታቸው ውስጥ ያለውን እርሾና የእርሾ እቃ በሙሉ አውጥተው እንዲጥሉ ከዛስ ህይወታቸውን ከነጻነታቸው ቀን ጀምሮ እንዲያከብሩት የዳኑበት ቀን እርሾ የሚደፋበት ቀን ትኩስ ምግብ የበሉበት አዲስ ህይወት የጀመሩበት ቀን ስለዚህ የእርሾ እቃ በየቤታቸው እንኳን ልክ እንደኛ ሀገር ቤት ካለ እንዲያወጡ ከዚያስ በየቀኑ ሰለብሬት ሲያደርጉ አሉ ነጻነትን ሰለብሬት እንዲያደርጉ ዳንን እኮ ያሉ እንዲዘምሩ ፈርዖንና ፈርሰኛውን የጣለ ይያሉ እንዲያመልኩ በፈሰሰው የበግ ደም ነጻ ወጣን ይያሉ እንዲያመልኩ ይሄን ለዘላለም ስርዓት አድርገ ለህዝብ ይስጥ ለምን ድነው ሙታን ስለማያመሰግነው ነው የሬሳ እንዲያመሰግን አይጠየቅ በሰላም አፈር እንዲለብስ አፈርነህና ነው እንጂ ምትለው እንድታመሰግን ወደ ህያዋን ምድር መግባት ስለዚህ እስራኤል ይሄ በሳቱ ቁጥር ያማረሩ እንዲቀጥሉ ምክንያት ያው ስኑ ነው መስብካችሁ ዛሬ ነው በተሰራው ላስቃችሁ ነው ቆምኩት ነጻነታችሁን ሰለብሬት እንድታደርጉት እኛ ሀገር ባቢዮት መንግስት መንግስትን እየጣለ ከዛ በየአመቱ የሚያከብሩት እኮ የነጻነት ቀን አላቸው እኛ ኢትዮጵያ ውስጥም ኤርትራ ውስጥም አለ ይመስለኛል እኔ ይመስለኛል ነው ያው እዛ ከዛ ስፍር ስለመጣን ይሄን አለማወቅ አንችልም የእንትን የሊብሬሽን ቀን ዴይ ተብሎ ከዛስ ድሮ የለበሱትን ቁምጣ ለብሰው አንብበው ነው ወይ ላለው
يازتنا جيتا كزي ولا منم بيادرغله بلوت كادرغله بلتم بلوت واناو هونولحال بلوت تلقو نغر هونولشال سيطان انت اللي كسه هون አይችልም نغروت سيطان اللي كسه አሁን እኔ አሰሩብኝ መሰለኝ ስት ለምን መኪና አሰሩብህ ወስደው ድግምት ምናምን አንተ ላይ ጸልይልኝ እስቲ አባቴ ሳያሰራ አንተ ምን አይነት ድሩ መንፈስ ነው አየ ነጻነትን ባወክልክ ነጻነትን ነጻነት ኑሮ እንጂ ስብከት አይደለም ለዚህ ነው በነጻነት Thank you. Indininor nasannat nuro no. Inji yihone kan celebrate midderek kan sayhon nasannat yeminor no. Kal norkaw. Engidis antachu komu ndeganam bebarinet kanber. Aw, kal norkaw yiza hallo ma. Barinet belunya and gize. Barinet, barinet us kegeba demo geji alle marat no. Selezi geji tikayiral automatically. Shekabawun baria. تتارغنا دغنا تقير سلا نصانت ما تنورو فريडम ما تنورو كهونه امي انو انو روح يمطالو اسرائيل كغبس سيوطا كهوالا اندي بلو تكتلواچو اني ازاچو انملس تندغنام باريان نادرغاچو بلو وطو يلال منم يتقير اسرارلهم باديس كيدانم كوطا بهوالا ተከትለው ባሪያ ሊያደርጉ የሚፈልጓሉ ነጻነትን በመኖር ነው እንጂ መታመልጣቸው አምልጫለው ብለ በመዘመር አታመልጥም ነጻነትን ግስትኖረው እነሱም ኑሮ ስለሆነ ይዘ የመጡት አይ የኖረ ነው ብለው እንደአይነት ሰዎች ፊት ላይ ምሬት የለም እንደነዚህ አይነት ሰዎች ፊት ላይ ብሶት የለም ዱባ አማረን አይሉም እንትን ወይኔ ድሮ ነገር አይሉም ሴሌብሬት ያደርጉታል ነጻነታቸውን ለኢየሱስ ጮሃቹ አሜን ማለት ይችላልላችሁ ሃሌሉያ ዛሬም ጣላት ይስማ ይሄን ህዝብ ማቆም አይችልም መመለስ ነጻነት ይሄ ሁሉ ታሪክ አይዳራብ ይሆን ሳይገርማችሁ የሰባኪ ነገር ሆኖ እንዲቆም ዞራችሁ እንደሞጆ መጣድ ቶሎ እንድትሰሙ ብዬ ነው ቶሎ ካልሰማችሁ መጋገር ስለማልችል እንድትሰሙ ብዬ ነው አንዳንድ ሰው እንዲጸልይ አሁን እንዲ ያወራው ራሱ ላክስቴ ልጅ ፎቶ ይዤ መጥቻለሁ ቢጸልይልኝ የሚል ሰው አለ እኔ ምን አይነት መንፈስ እንደገባብን ቤቱ ጋር እንደምናስወጣው ራሱ ሌላ ሃይማኖት ነው ያለው አሁን ማለት እንዲ ያወራው እንደ ጎደለው ሰው ነው እናስበው እንብ ያረግልኝ እኔ አላረግም አንድ ያርጎልህል መስቀል ላይ ራቁት ተሰቀሎ ያ ጀግና የሆነ የመስቀል አርበኛ ኢየሱስ ያልሰራው አገልጋዮች እጅ በመጫን አይሰሩልህም ሰለብሬት አድርጉ በመዳን ያለም እኔ ፈገግ ብሉ ዲ ያ ፈገግታ የሚበዛበት ፊት ክብ ነው ይባላል ማይስቅ ሰው ፊቱ ረጅም እንተን አይደለንም እኮ ይሆነልን ነገር አሁን ማውራት ልጀምር ልጀምሩ ብለይሶ ጀምር በሉኛ እሺ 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 ዋው እንተን ስለሆነ መስበከው ዓለሜን ስለሆነ ታሪካይ ዳራ ይዤ ለመስበክ ዳውስ አርገባ ናቹራል አርጊ ነው መስበከው ግን ለዛ አላንስም በበደላችሁና በኃጢአታችሁ ሙታን እስቲ ሙታን ብለው አንዴ ሙታን እኔ እነዚህ አራቱ ሳለህ ሚሉ ይሄ ለንወደድ የማንችልበት አሁን ሰው ሳውን ሲወድ ተኳኩላ ለጥጮኛ ካስክ ካፌ ስትቀጥር ታጣጣባ የዛን ቀን የሆነ ነገር ተቀብታ እንደዛውና ነው መጥመጣው አንድ ሰባኪ ሲሰብክ ቬሎ አትልበስ እንጂ ማንም ወንድ ለሴት ቃል ይገባል አለ ቬሎ ላይ ስታይ በዛ ሰዓት ማንም ሰው ሞዴል ይችላል ደሞ ታቃላችሁ እምር ነው የሚሉት ደሞ ለዘመኑ ሸክላ
ጎራዳን ሰልካካ አርገው ይሰሯቸዋል ታቃለ ይሰሯቸዋል በጣም የሚስቁ የሚያቁ ነው አንዳንድ ሰው ይሄ ሳቅ ራሱ የሚጨንቀው ሰው አለ አሁን ቸርች እንዲ ይሳቃል ያለ ይሳቃል ይሳቃል በእውነት ይሳቃል እዚህ ነው የሚሳቀው ያለቀሳላ እኛ እኮ ነው we are free ምን ትጫ ከሚቲ ነው ከሚቲ እንደላላን ምንም በሰላም ነው ያወራለሁት እሺ ምን ልላችሁ ነው እነዚህ ይሄ አራት ሳለን ሙታን አሁን በዚህ ሰዓት ላይ እኔ ዘኒን ማንንም ሰው ሊወደው ይችላል ባለፈው እኔ ቆርጣቹ አውጡልኝ አልኩኝ አንድ ኢንተርቪው ላይ ስለሚስቴ ሳውራ እንዴ ይሄ መልኬን ሰው ሁሉ አሁን ያቀዋል ዲሮ የነበረው መልኬ ቤት በኩል እንደነበርኩ አላስተውቀም ነበር አንዳንዶቻችሁ ቆይታችሁ ነው የምትስቁት እሺ በዛ ሰዓት ነው ይወደደችኛየ እኔ እሷ ደግሞ ድሮም እንደዚህ ቆንጆ ነበረች እኔ ምስት እንዴት ነው ግን አሁን ጠይቃለሁ አንዳንድ ጊዜ ግን እንዳትታበይ ይያልኳት ማለት ነው እንዴት ነው እስተነኝ የወደፊት መልክ ባንድ በኩል ይሆናል ብዬ Oh my God. በደም ተለውሰሽ ሳለሽ ነው ሚል ካላል አይደለም? ይሄ ሳለህ ሚል ይሄ ሳለህ አሁንኛ አንዳችን አንዳችንን የተቀበልነው ጌታ ስለተቀበለን እንጂ በዚህ መልክ ማንንም አይቀበልህም ነበር። እንኳን ሰው አንተን ሊቀበልህ ራስህን አትቀበልም ነበር። አሁን ይሆንነውን ይሆንነው ሰማይ በክርስቶስ ስለተቀበለን የመጣብን መልክ እንጂ በደም ተለውሰሽ ባየውሽ ጊዜ ይልና አጠብኩሽ አይልም ሳለህ ሳለህ ይላል አይደል አማርኛው ቅልጽ ነው አይደል በሙታን ሳለህ በበደን ሳለህ የቁጣ ልጅ ሳለህ በደም ተለውሰሽ ሳትቀየር በደም ተለውሰሽ ባየውሽ ጊዜ ይላል ከዛስ ቃል ኪዳን አደረኩ ምን ብዬ አንቺ የእኔ ነሽ ብዬ ደ በምን ሳለች ይቻላል ወይ ዛውስ ይሄንን ኤፌሶንም ያብራራው የኛን ጥልቀት ያወራው አምላክ እኛን የወደደበትን ጥልቀት ሊያወራ ፈልጎ ነው ከወደደን ከትልቅ ፍቅሩ የተነሳ አሁን የሚብራራው ታላቁ ፍቅር እንጂ የውድቀታችን ጥጋር ምን ማለት ነው ይሄ? እኔ ሁለት ልጆች ነው ያሉኝ። ሶስት ሁለተኛዋ ልጅ ሀሴት ትባላለች። እና ሚስቴ ማንንም አልነበረም ምጥ ያዛት እኔና እሷ ብቻ ለሊት ነው። ምን ይሻላል? እርጉዞና ያያት የነበረ አንድ ሹፌር ደዊና ጥሪኝ ይላል። በታክሲ ታክሲ ሹፌር ነው። ጠራ ነው መጥቶ ይዞን ሄደ። እኔና እሷ ብቻ ነን ክሊኒክ። ሀረር ነው። እኔ ምልሽ እኔ ልግባ እንዴ አልኳት ነርሷን አራ አይቻለም ያው እንደሚያረጉን ነገር አለ እዚህ ሀገር ነው የሚቻለው መሰለኝ አረ ባክሽን እኔ ልግባ ማንንም ይለም እኔን እሺ አትረብሽማ ግባ አለች ገባው ወክ ማረክ ያው እንት ያደረለው አዎ መጸለይ ወደዚህ ወደዛ ከዛ ወዲያው ብቻ ብላ ጽንሱ ትንሽ ቱኑ ኪሎ አከፍ ብሎ ነው መሰለኝ ስቲች መደረግ አለበት ብላ ስቲች ስታደርጋት ሎድክ ከዛ አይዞ ታን ተመንድ ነው አንተ ወንድ ነቃ ወንድ ነኝ ከዛ በእውነት በደም ተለውሶ የሚለው ቃል የገባኝ ያንቀን ነው ልጅን ሁሉ ምን ወደም ነው ከዛ በፎጣ አርጋ በእንሶላ ነገር እንካ ብላ ሰጠች አንተ ምን ወልሳመው እየቀለድኩ እኮ አይደለም ከላይ እስከ ታች ምንድነች መሳሚያ ቦታ የለም ጌታ ሆይ ልጄን ብዬ እንደገና መሳም ስላቃተኝ ይህ የእግዚአብሔር ፍቅር የኛ አእምሮ ሊረዳው ከሚችለው በላይ ይህ የእግዚአብሔር ፍቅር ከወደደን ከትልቅ ፍቅሩ
ኤፌሶን 3 ላይ እንዳም ሲናቀ የፍቅሩ ስፋ ርዝመቱ መልኪያ የለውም የፍቅሩን ጥልቀት ያ የፍቅሩ ጥልቀት የተብራራው የሞተን የወደቀን በደም ተለውሶ በሙታን መንደር ያለን ሰው የኔ ነህ በስመአብ እግዚአብሔርን ስጋ አልብሶ ክርስቶስ በእኛ መካከል የሳበው ከፍቅር ውጪ ምን ልታብራራለት ትችላለህ በጣም ስትቀደስ እግዚአብሔርን የረዳው ከመሰለ ይህ የፍቅር ጥልቀት የተብራራው እኔ ሰፈር መጣ መሲህ ሰው ሰፈር ሙታን ሰፈር በህይወት ያልነበርንበት ሰፈር በደም የተለወስንበት ሰፈር ልንወጣ መሮን ብንፈልግ እንኳን መጽሐፉ ቢለው አትችልም ለምን ይሄ ያየር ላይ አለቃው ገስቶ ትኖር ነው ክልሉን ይዞት ነበር ስለዚህ ፍቅር ሳበው በግዝ ልበለው በዜማ አርጌ እሺ ፍቅር ሳበው ከላይ በዚህ ምድር ምንም ነገር ምክንያት አለው ሎርድ ነው እኔ እዚህ ላይ ተሰቀልኩ እኔ ሎርድ ነው ጌታ ይረዳል አንተ ጌታ ይባረክ እኔ እንደዚህ ነው የሚያምርብኝ እንደዚህ ነው የሚያምርብኝ አይመስልም መድረክ ለሳይኮሎጂም ጥሩ አይደለም ይባላል ጻድቅ ያደርጋል ይባላል እሺ አሁን እኩል ነን በዚህ ምድር ላይ ምንንም ነገር ስታደርግ ምክንያት አለ ለምሳሌ ራሴና መመኝ ስትል ምን ነው አንቅልፍ አልተኛህም ሆዴን ስትል ምን በላህ አይባልም ሁሉ ነገር የምክንያት ውጤት ይሄ ምክንያት በደንብ ስሙኝ በመዳን ያለው ወደዚህ ወደዛ የሚሉትን ሳይሆን እኔን እኔ እኮ እንድታዩኝ ነው እኮ የረዘምኩት ፊተኛው አዳም በገነት ራሱን ያገኘው ሲያመካኝ ነው አዳም ራሱን ሲያቅ ራሱን ያወቀው ምን ይያለ ነው እቺ የሰጠኝ ሴት እንደዚህ አድርጋኝ ይያለ ነው ራሱን ያገኘው ስለዚህ ፊተኛው አዳም የምክንያት ውጤት ነው በዚህ ምክንያት በዚህ ምድር ከፀሐይ በታች ምንም ነገር የሚደረገው በመክንያት ሰርግ ላይ ከጠራው ሰርግ ላይ ተመጣል የታክሲ ስከፍልል የሆነ ቀን ወይ ታመሰግነኛለ ወይ ትከፍላል ብቻ እንዲሁ የሆነ ፍቅር ምድር ላይ የለም ወይኔ እኔን ንገሩኝ እንደዚህ ምንም ነገር አሁን ዛሬ በጠይቃችሁ ዛሬ የመጣችሁት ስለቻላችሁ ነው መስራ ቤት ዝግ ቢሆን ማነው ባይፈቅዱላችሁ ኖሮ ቴንክ ዩ መስራ ቤት ባይፈቅዱላችሁ ኖሮ ወይ ትንሽ ጤናችሁ ያዛርጎት ቢሆን ወይ የፋሚሊ ኬዝ ገጥሟችሁ ቢሆን ኖሮ አትመጡ ምክንያት ምድር የምትተዳደረው በምክንያት ነው ምድር ሁሉ ነገር የምክንያት ውጤት ነው ህክምና ሂዱ ፖለቲካ ቦታ ሂዱ የትኛውን ቦታ ስትሄዱ ምክንያቱና ከምክንያቱ ጋር ተያይዞ የሚመጣላችሁ ውጤት ለሁሉ ነገር መነሻና መድረሻ ይሆናል ይሄን ማወቅ ከፈለጋችሁ በቀላል ለምን እንዲለበስክ ብትሉኝ እንደዚህ ለብሼ አላቀም ብዙ ሰደር ይያርኪ ብዙ ሆኜ ቆሜ አላቀም ብርድ ስለሆነ ነው ነው አይደለም ምንም ነገር በዚህ ምድር ላይ ምንድነው ምክንያት ነው እስቲ ምክንያት ብሉ እንትናን ለብቻው ረዳው ስትል ምንም ያላረገለት ይመስልሃል ግን ወይ ኢትዮጵያዊ ስለሆነ ነው ወይ ኤርትራዊ ስለሆነ ነው ወይ ኬንያዊ ስለሆነ ነው ብቻ የሆነ ምክንያት አለን አንድ ያን እንድናደርግ የሚገፋን ኃይል አለ ያ ምክንያት የፊተኛው አዳም ተፈጥሮ ነው ስለዚህ ምድር የምትተዳደረው በጣም በሚያሳዝን ሁኔታ በመክንያት ነው ትዳሮቻችን ተመሰረቱት በመክንያት ነው ታይ ትላል ታይ እንደዚህ ባለፈው እንትናልሽ ሄልሽ ታውን ሽማግሌ ይላል ምክንያት ነው መጣቀሰው ምክንያቱስ ካግባባችሁ ነው መትቀጥሉት ምክንያቱ ካላግባባችሁስ አትቀጥሉ ስለዚህ የዚህ ምድር የፊተኛው አዳም የህይወቱ መገለጫ
ምክንያት ለዚህ ነው እግዚአብሔር ምክንያትን ኮምፕሮማይዝ ቢያደርግ ኖሮ አዳም ከገነት ያወጣው ነበር ለምን አልዋሸም አዳም የሰጠኸኝ ነው ልክ ነው ማን የሰጠው ሔዋንን እኔ ደግሞ ባግዝ ኖሮ እንደዚህ አትሆንም ነው አስተኝተኸኝ ነው ይሰራሃት እኔ በቆሜ ብትሆን ኖሮ እዚህ ጋር እንዲህ እልነበር ነው ተኝቶ ነዋ የተሰራችው አዎ ጤናማው ትዳር በእንቅልፍ በኩል ነው የምትመጣው የሚባለው ለዛ ነው ምታሳርፈውና ረፍትውና ነው የምትመጣው ካልሆነች ግን እንቅልፍን ይዘው ወስደው ነው የምትመጣው አብረ እንቅልፍ ታጣለ ነው እሺ እኔ አሁን የትዳር አስተማሪ ብሆንም ግን አሁን እና አላወራም ለማንኛውም ምድር ሁሉ ነገሯ የምክንያት ውጤት ምድር ማጣቀው ነገር መጣ ይሄ ምድር ማጣቀው ምክንያት የሌለው ፍቅር ለምን እንደተወደዳችሁ አሁን ብትጠይቁ እግዚአብሔር ምን ይለው ዓለምን እንዲሁ እስቲ እንዲሁ በሉ አይገባም ይሄ ቃል ይሄ ቃል ምድር አጣቀውም እንዲሁ መዘት ሁሉ ጊዜ የሆነ ነገር ካደረጉ ያላል መንግስታት በለኝ ግለሰብ በለኝ ከጀርባ አንድ ምክንያት አለ እንዲሁ የሆነ ምክንያት ያውም ኪሳብ መክፈል ትራንስፖርት ማገዝ ፍላይ ቲኬት መቁረጥ ቢሆን ይሶኬ ምክንያት ለሌለው ፍቅር አምላክስ ጋር መሆን ሰው ሆኖ በእኛ ሰፈር መመላለስ በመስቀል ላይ መንጠልጠል ቢጠየቅ ማስረጃ የለውም ለምን እንደወደደ ለዚህ ነው ሲጠላህ ምክንያት ማይፈልገው ሲወድህ ምን ስለሌለው ያ የሆነ ነገር አይቶብህ አይጠላህም ለምንም አይጠላህ ኋለኛው አዳም ምክንያት ሳይሆን የሚያንቀሳቀሰው ፍቅር ክብር ለእግዚአብሔር ይሁን አሜን እስቲ ፍቅር በሉ ፍቅር እንዳው መጽሐፍ ለዚህ ነው ዮሐንስ ይሄ ሲገባቸው እግዚአብሔር ምንድን ነው ብለዋል ፍቅር ነው ከዚህ የሚበልጥ ፍቅር ደግሞ ለማን ከወደደን እስከ ትልቅ ፍቅሩ የተነሳ ስለ ፍቅር ስታነሱ መጽሐፉ የሚያብራራው አንተ ሰው ምን ነው እንዲያረክ ሲባል ለቆንጆ ሴት ቢይል ዋጋ እንኳን የሚከፍለው በመክንያቱ መጠልክ ነው ወይ ጌታ የመጀመሪያ ትምርት ሆነባችሁ የድሮ ነው እናንተ ጎበዝ ናችሁ ደሞ የምትከፍሉትን ዋጋ ታዩና ምክንያቱ ምን ያህል ስትሮንግ እንደሆነ ማሳያ ነው የምትከፍሉት ዋጋ ጥንካሬ አንዳንዴ ኑሯችሁ የተቸገራችሁ እናንተ ሳይሞላላችሁ ወንድሞቻችሁን ምትረዱ የላችሁ ትምርት ቤት ምታስገቡ እናንተ ያልተማራችሁበት ኮሌጅ ታናናሾቻችሁን ምታስገቡ ተርፏችሁ እኮ አይደለም ምክንያቱ ስትሮንግ ነው እናቴ ስትሞት አደራ በላይ ነው የሞተችው ካለች ለዛ ጠንካራ ምክንያት ምንህንም ትከፍላል የዋጋውን ልክ የሚተምነው የምክንያቱ ጥንካሬ ልክ ነው ስለዚህ ሲያደርግ የተደረገለት ሰው እዳው እንደሆነ ሊያስብ ይችላል ያድርጋ ሊል ይችላል እሱ ምኑን ስለሚያቀ ምክንያቱ ስለሚያቀ እንትኔ ስለሆነ ነው ማሚ እንትን ብላው ነው ይላል አስተዋይ ከሆነ ቴንክ ዩ ይላል ካልሆነ ግን በየደወለ ቁጥር 68 ሲደውል ይደወለ ላኪ ሊል ነው አይደል ምትሉት ደወለ ትላላችሁ ሆረር ይሆናሉ ድርጊቶች ሁሉ የምክንያት ልጆች ናቸው ምክንያቶች ደግሞ ድርጊትን ያመጣሉ ከዛ ከጀርባ ያለው የምክንያቱ ጥንካሬ ልክ የሚከፈለውን ዋጋ ልክ ይወስኑታል በዚህ ምድር ላይ ዋጋ ቢወጣለት ዋጋ ሊያወጣ የሚችል ያልነበረ ቢመዘን ኪሎ የሌለው እንዳው ፌበር ልስራለት ቢባል ለፌበር የማይመች የወደቀን ሰው እኮ ሶሪ ብለ ነው የምታልፈው ጎንበስ ብለ ካረክ ደግሞ በጣም ጎበዝ ነህ ማለት ነው ስጋ ለብሶ እኔ ሰፈር